سنديون تتان انكردادون ننقلو قالو اي انكردادون ننقلالن بلاچو سنديون ابراچو سلامتناقلو ابرو يدكو ايون ثوستو وسانيوش ناچو هاجر وگه هيمانوت بايصدقوبات ينقدوبات يكبروبات بدام بزو ناچو سلازخ ሁለተኛዎቹ እንጀራ ፈላጊዎች ናቸው። ሶስት አይነት ሰዎች በዚች በቤተክርስቲያን ውስጥ እንደተሰበሰቡ ይታወቃል። በሃይማኖት ካባ ውስጥ ሆኖ ጦር መወርወር አያስፈልግም። ለነዚህ ያልተቆረቆረ የማይጸልይ የማይሰብክ የማያስተምር የማያዋግ መልካሙን ነገር የማይመኝ መልካም ነገርን የማይሰብክ ለሌላ ለምን መስዋዕት ሊሆን ይችላል? መፋለስ ወይም የሃይማኖት እጸጽ ነው ለውግዘት የሚያበቃው ማለት ነው። አንደኛው አጫፋሪው ዝም ሲል አይወድም። ምክንያቱም ዝም ካለ ምን እየሰራ ይሆን ያጠራጥረዋል። ስለዚህ አንተም የፖለቲካውን ስራ ስራ እኔ መንፈሳዊ ነገር ልስራ የሁለቱ አስዋጾ አገር ያቆማል ህዝብ ይጣበቃል። ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ከረማችሁ? በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መራ ግብራችንን በሰዓታችን ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ እንግዲህ በቤተክርስቲያን ጉዳይ ላይ የሚነሱ አንዳንድ ሐሳቦችን እያነሳን ከሊቀ ትጉሃን ጋር ጥቂት ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ቆዩ። ሊቀ ትጉሃን በቅድሚያ ግን ጥሪያችንን አክብረው ለቃለ መጠይቁ ፈቃደኛ ስለሆኑ እያመሰገንን ሳምንቱት እንዴት አለፈ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰምተን ለመዳን ጸልየን ለመሰማት እንዲያበቃን ያምላካችን ቅዱስ ፈቃዱ ይሁን። ደግሞ ይህን ሳምንት በሰላም አሰንብቶ ያቆየን አምላክ ለብርሃነ ትንሳኤው በሰላም እንዲያደርሰን ያምላካችን ቅዱስ ፈቃዱ ይሁን። አሜን። ደህና ነኝ እንደምናችሁ? እግዚአብሔር ይመስገን። ልደቱንም ጥምቀቱንም አስተርዮቱንም በሰላም በፍቅር በአንድነት አሳልፈናል። በሰላም ያሳለፈን እግዚአብሔር ክብር ምስጋና ይድረሰው። ደህና ነን። መልካም። እኛም እንግዲህ በድጋሚ ጥሪያችንን አክብረው በስቱዲዮአችን ተገኝተው ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ በተመልካቾቻችን ስም ከልብ እናመሰግናለን። ቤተክርስቲያን ላይ እየደረሱ ያሉ ስርዓትን በመጣስ የሚደረጉ የተለያዩ ችግሮችን እንዴት ተመለከቷቸው? በጣም ጥሩ ጥያቄ ነው። እንግዲህ በቤተ ክርስቲያን ላይ የማይነሳ ማዕበል የማይነሳ ጥያቄ የማይመጣ ፈተና የለም። ምክንያቱም አስቀድሞ እግዚአብሔር ስለነገረን ማለት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምረን እስከ መጨረሻው سنመለከት በዚች ዓለት ላይ የተክርስቲያንን እሰራለሁ የገሃነም ደጆች አይችሏትም ነው። እንግዲህ የገሃነም ደጆች ተባሉ እናማናቸው ሲባል ቤተክርስቲያንን የሚፈታተሩ በቤተክርስቲያን ውስጥ ያለውን ፈተና ነው የነገረን ማለት ነው። ሌላው ደግሞ በቤተክርስቲያን ውስጥ ተኩላዎች እንዳሉ ነግሮናል። ምክንያቱም በተኩላዎች መካከል እልካችኋለሁ
عند ارغب يا وهاج عند اباب لباموت هونو سلاذ تاكلاوچ አሉ ማለት ነው ሌላው ደግሞ በሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ እኔ ከሄድኩ በኋላ ጠማማ ትምህርት የሚያስተምሩ ደቀ መዛሙርትን ወደ ኋላ የሚስቡ ክፎች አስተማሪዎችና ክፎች ወደ ቤተክርስቲያን ይገባሉ ይላል መመናንን ይበትናሉ ደቀ መዛሙርትን ይጎትታሉ ክፎች ተኩላዎች ጨካኞች ወደ ቤተክርስቲያን እንደሚገቡ ተጽፏል ጌታችን መድኃኒታችን ኢየሱስ ክርስቶስ ይችን ቤተክርስቲያን ሲመሰርት ሁሉንም መስዋዕት ከፍሎ ተቀብሎ ነው አልቀበለውም ያለው ነገር የለም ሁሉንም ተቀብሎታል ጥፊውንም መተፋቱንም መገፍተሩንም መረገጡንም መሰደቡንም መዋረዱንም ሁሉንም በትዕግስት ተቀብሎታል ቤተክርስቲያንም ሁሉም ይተፋባታል ምክንያቱም የዕለት ጉርስ መጠቀሚያ አድርገው ብቻ የተቀመጡ ሰዎች አሉባት ውስጡ የዕለት እንጀራ ፈላጊዎች ብቻ ሶስት አይነት ሰዎች በዚች በቤተክርስቲያን ውስጥ እንደተሰበሰቡ ይታወቃል አንደኛው ፍጹም እግዚአብሔርን የሚያመልክ ፍጹም በእጁም በእግሩ በህሊናው በሐሳቡ በሁሉም ሌሊትም ቀንም ቤተክርስቲያንን የሞጠኝ ብሎ ምግቢያ ነሽ ልብስያ ነሽ ህይወትያ ነሽ ካንቺ የት ሄዳለሁ ብሎ በእውነት የሚያመልክና ስርዓቷን የተጠበቀ በውስጧ እያገለገለና እየተገለገለ የሚኖር አንደኛው ነው ሁለተኛው ደግሞ ቀደም እንደተናገርኩት ቤተክርስቲያን እንጀራ ካበላችኝ ለኔ ምን የናት ሚል አለ ስለዚህ የለት ስልጣን የለት እንጀራ የለት ፍላጎት የለት ምኞቱን ብቻ የለት ስጋው ሐሳቡን ስጋው የሚሟላበት የሚደላደል ምክንያቱም እቺን ቤተክርስቲያን ተጠግተው ባይጸድቁባት የነገዱባት የከበሩባት በጣም ብዙ ናቸው ስለዚህ ሁለተኛዎቹ እንጀራ ፈላጊዎች ናቸው የውቀትም ድሃናቸው የመንፈስ ቅዱስም ድሃናቸው የትህትናም ባዶናቸው ብዙዎቹ ብቻ ተጋፍተውም ይሆን ተገፋትረው ተሳድበውም ይሆን ተጨቃጭቀው አይጉደልብኝ ከጎደለብኝ ግን ድንጋይ ወረውራለሁ የሚሉ ውስጡ ተቀምጠዋል ማለት ነው። ሶስተኛዎቹ ደግሞ ተሐድሶች ናቸው። ተሐድሶች ከሁለት ቦታ ያሉ ማለት ነው። ከዛኛውም ጥቅም ያገኛሉ። ጥቅም የሚሰጣቸው አለ። ከውስጥ ደግሞ እንዳይለቁ የሚፈልጉት ነገር አለ። ስለዚህ በተሐድሶ መንፈስ የገሃነም ደጆች ሆነው የተቀመጡ አሉ። በዚህ ቤተክርስቲያን ውስጥ አንድ ነገር ቢሆን ወደዛ እንጠጋለን። እዛ ጋር አንድ ነገር ቢሆን ወደዚህ እንጠጋለን። ራእየ ዮሐንስ ላይ ትኩስ ወይም ቀዝቃዛ ስላልሆንክ አውጥቼ ልተፋህ ነው ይላል። ስለዚህ ሁለት እግር ያላቸው ሁለት ልብ ያላቸው ሁለት አይን ያላቸው ሁለት እጅ ያላቸው በአጠቃላይ በውስጥም በውጭም ሆነው በዚህ ቤተክርስቲያን ውስጥ የተቀመጡ ሰዎች አሉ። ስለዚህ ሁለቱ ለቤተክርስቲያኑ አይጠቅሙም። እንደ አባት አባት ናቸው፣ እንደ መምህር መምህር ናቸው፣ እንደ ካህን ካህን ናቸው፣
عند بوليتيكانيا بوليتيكانيا ناتشو نهولا كبيهونو بيتا كريستيانين ياسچغرو سوش سلالو ككريستوس يترقبنو سلهونا بزغا نكبلالن ماشي بيتا كريستيان دغمو كليلوچ بيتا امناتوچ يمتليبت اندينيو مخيات سرعات يبيت كريستيان سرعاتنا إن يهنن يبيت كريستيان سرعات دقمو كما كبرنا ليلوشم إيمان يعني يهونو ما برسواج متو يبيت كريستيان انديت أقللو يراسات شون درشام وود أثي على بواشو سواج يبيت كريستيان سرعات سيت أسو النملكة تعلنا ما كم وحاسي مولا وانو ما أبلس كالف درس ورفوس كالف درس تنش متاجس يسفل لك لزنو جتاتشن مدهنتاتشي يسوس كرسوس كمم تعطو بفيت تعلقو نبي إسحاقياس بعدين بيت إسحاقياس مرا هاي أسدس كتر هاي لاي هزبي هوي نا ودي بيت الجبا يجزاب هير ما عاد إسكالف درس تشش جهز الليلة ملاساتشو يالتارما سونتاتشو يالتقرر اللاتشو يالتقز اللاتشو سواج مريوتشاتش اللي هونو يجلو مكنياتهم كفون سو بتكاتايو كفونو متوين دق سو بتكاتايو دق سو متوين كفوش سواجن ياستارلو إننا كالين دلب باچو تناغرو اندل باچو تساربو اندل باچو بلتو اندل باچو زموتو اندل باچو سكرو اندل باچو اندي هونو من هونو يميلو سوچالو يتقنا العاله اكوانيلا بكفوچ اتقنا يلا مساناكل سلاميونو نزا داو مساناكل سلام بملكام نغر قنا እንጂ በክፎች አትቀና በክፎች መንገድ አትሂድ በዋዘተኞች ወንበር አትቀመጥ ክፉን ስለዚህ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ኃይለ ቃል አለ ስንዴውን ንጹህ ስንዴ ዘርቶ ነበር ጌታ ኢየሱስ ክርስቶስ ንጹህ ስንዴ ዘርቶ ነበር ሌሊት ግን ጣላት መጣና እንክዳር ዘራበት በማቴዎስ ወንጌል ምዕራፍ 13 ላይ ምናነበው እና እንክዳዱን ዘራበትና ሄደ ጧ ሲመጣ እንክዳር ጣላ ዘርቶበታልና አንተ ንጹህ ስንዴ ዘርተህ ነበር እንክዳዱን ማን የዘራው ጣላት ይሄን አደረከ ስለዚህ ፍቃድልን ስንዴውን ተታን እንክርዳዱን እንንቀለው አሉ። አይ እንክርዳዱን እንነቅላለን ብላችሁ ስንዴውን አብራችሁ ስለምትነቅሉ አብረው ይደቁ አይሆን በመከር ይለያል እና አሁን እንክርዳዱ ስንዴው አብሮ ነው ያለው መለየት አትችል በወንዶች ላይ አለ በሴቶች ላይ አለ ዓለማዊነት አለ መንፈሳዊነት አለ ስለዚህ አብረው ይደጉ በመከር ይለያል ብሏልና በዚህ ሰዓት ራሳቸውን ያልገዙ የሚከተሉትን ያላወቁ የሚሰሙትን ያላወቁ ቤተክርስቲያን ሶስት ስርዓት አላት የመጀመሪያው ዶግማ ሃይማኖት አላት ሃይማኖቷን ያላወቁ ሰዎች ዶግማዋን ያላወቁ ሰዎች ሊያሻሽሉላት ወይንም ይሻላል ይሄኛው ብለው ሊያጠምሙላት አይችሉ ዶግማ ማለት የማይቀየር የማይሻሻል ማለት ነው ሁለተኛው ደግሞ ስርዓተ ቤተክርስቲያን ቅኖና ማለት ነው ቅኖና መስፈሪያ መለኪያ ያላት ቤተክርስቲያን ሌላው ደግሞ ሶስተኛው ደግሞ ትውፊት ከገለቦና ወደ ህገ ኦሪት ከህገ ኦሪት ወደ ህገ ወንጌል ሲንከባለል የመጣ ቅብብሎሽ አለ በዛ ቅብብሎሽ ውስጥ ያለፈሽናል መከራውንም ደስታውንም ስደቱንም
عذرونم هلونم يك أم مسجنا كقبل وشين كدير كعدم مودة جمره أسكاز درس بقبل وش نو يدرس نو معناتنا بإثيوبيا أرثوذكس توعدوا بيتا كريستيانوست زملوا منور يلا يلا سلهونا كان زبدة مراك أسفل ياو مجرشهم عامر جماريهم تكل على نبرم يميلون يملك كتر أبسطشن سمونون قدي إن ده تملكتوا ميديا لهم تملكتوا أوت إن ده ميون تسفارج قالوا يبي تكريستيان أبسطنا أشوليك أو أبسط أشوا إرساتشون عند أبسط موسى أوجزو إن الملك كتر لهم بعد دبابة ميديا بعد لبعد باست من نجاجر بزو جيزي تابلو بزو جيزي مفتيال تغنيال لتنگرناو ارس برس موايات چگروچن ارس برس بمن نگاگر مفتات يمماي چالبت مكنيات مندنو باد دواواي بزو ساوشناچو ايهنن درگيت يمين ملكتو تنا كابيتا كشتيان سراعتان سار ايهنن بن ملكت ايناتو سوست ايناتنو اندنياو لأوناتيو قواما ሁለተኛው የመንግስት ደጋፊ ሶስተኛው ደግሞ አጫፋሪ ሶስት አይነት ነው እንግዲህ ሶቹ አሁን ሁለተኛ ተቆርቋሪ ለቤተ ክርስቲያን ለሃይማኖት ለሀገር ለወገን እውነተኛ ተቆርቋሪ አለ ራሱን መስዋዕት ያደረገ ራሱን የሰዋ አለ ብዙዎቹ ራሳቸው መስዋዕት አርገው አልፈዋል አገርንም አቁርተዋል ሃይማኖትንም አቁርተዋል ራሳቸውንም አጽድቀዋል ብዙዎቹ ለእውነት ማለት ነው ለእውነት ምክንያቱም አሁን አንዳንድ ጊዜ ስናስበው እንዲያው ምን አገባው ምን አገባት ምናምን የሚሉ አሉ። ለሀገር ያላገባው ለወገን ያላገባው ለሃይማኖት ያላገባው አባት ለሌላ ምን ያገባዋል? ሶስቱ ወሳኞች ናቸው። ሀገር ወገን ሃይማኖት ለነዚህ ያልተቆረቆረ የማይጸልይ የማይሰብክ የማያስተምር የማያዋግ መልካሙን ነገር የማይመኝ መልካም ነገርን የማይሰብክ ለሌላ ለምን መስዋዕት ሊሆን ይችላል? ለምን ገዳይ ነው? ፖለቲካ ክፉ ነው። ፖለቲካ አንዱን ከፍ አንዱን ዝቅ የሚያደርግ ነው። ፖለቲካ አንድ የሾመሻል አንድ የሽረሻል ፖለቲካ ሲያሰዳደብ ሲያጣላ ሲያካስስ የሚወል ነው። በቤተክርስቲያን ላይ ደግሞ ተመልክተው ከሆነ አባታችን አጀንዳ አይጣፋም። አንድ አጀንዳ ረገበ ሲባል ደግሞ ሌላ አጀንዳ እንደተኩ ሲነሳ አጫፋሪው ዝም ሲል አይወድም። ምክንያቱም ዝም ካለ ምን እየሰራ ይሆን ያጠራጥረዋል። ምክንያቱም አጫፋሪ ሰው ለምሳሌ እሱ አይገባ ገፍቶ ግን ዳር ላይ ያደርስሻል ደሞ ገፍቶ መሃል ላይ ያስገባሻል። አጫፋሪ ማለት ይሄ ነው። ሳትፈልጊ መሃልም ያስገኝሽ ሳትፈልጊ እጫፍም ያደርስሽ አጫፋሪ አለ። እነኚህ አዳዳሪዎች እነኚህ አጫፋሪዎች ሁል ጊዜም ከየት እንደሆኑ አይታወቁ ምንጫቸው አይታወቅም። መድረሻው ላይ ግን ቤተክርስቲያን ሲበጠብጡ እንመጣ። አዎ ምንጫቸው አይታወቅም ግን ማላችሁ ቁጭ ብለው ፖለቲካው ዝም ሲል ወደ ፖለቲካው ጋር ይሄዳሉ። ቤተክርስቲያን ዝም ሲል ወደ ቤተክርስቲያን ጋር ይመጣሉ። ምክንያቱም ይሄንን ልክ እንደ ስራ ብለው ይዘውታል ማለት ነው። ማንን እንደሚደግፉ እንኳን አያውቁት። ማንን እንደሚደግፉ እንኳን አያውቁት። እነኚህ ሰዎች
ማን እንደሚደግፉ እንኳን ወይ ለሀገር ነው ወይ ለመንግስት ነው ወይ ለፖለቲካው ነው ወይ ለዘመን ነው ወይ ለባለቤት ወይ ለቤተሰብ ለማን እንደሆነ እንኳን በደም ለይተው አያውቁት ግን እንዲሁ እድሚያቸውን የሚጨርሱ ሰዎች አሉ። በቃ ይሄ በጣም ያሳዝናል። በጣም እንዲሁ እንዲሁ ተወልደው እንዲሁ ኖረው እንዲሁ መሞት በጣም በመንገድም ይቀሩ አሉ። ምንም በቃ ሳይናዘዙ እንኳን ይቀሩ ብዙ ናቸው። ሁለተኛው ይሄ ነው። ሶስተኛው ደግሞ በወቅቱ ላሉት መሪዎች በወቅቱ ላሉት ባለስልጣኖች ደጋፊ ሆነው የሚኖሩ ሰዎች አሉ። ደጋፊ ሆነው ምክንያቱም በዛ በባለስልጣኖቹ ዘንድ ይሄን ብንናገር እንወደዳለን እንሾማለን እንከበራለን ከፍ እንላለን መንግስትን ከያዝን ደግሞ የፈለግነው ማድረግ እንችላለን የሚሉ አሉ። ይሄ ደግሞ ያከስራል። ለምን? የንጉሶች ንጉስ የጌቶች ጌታ ገዢ አለ መሪ አለ አባት አለ ከዛ ባለስልጣን በላይ። እኔ ግን እምለው ምንድነው መስቀሉን ቀሚሱን ቁጭ አርገው ለይቶላቸው በቃ በግልጽ ቢወጡ ሰው ደጋፊ ሊኖራቸው ይችላል የሚቃወማቸው ሊኖር ይችላል። በሃይማኖት ካባ ውስጥ ሆኖ ጦር መወርወር አያስፈልግም። ያው እንደ ቤተክርስቲያን ስርዓትም ቤተክርስቲያኗን ማስነቀፍ ነው በሌሎች ቤተክርስቲያኗ ብትነቀፍም ብትገፋም መከራ ቢደርስባትም እሷ አትጎዳም። ግን ቤተክርስቲያን ተፍታ የጣለቻቸው በጣም ይጎዳሉ። የሃይማኖት ካባ ደርቦ ጌታ ኢየሱስ ክርስቶስን ይከተል የነበረ ይሁዳ በማታ ከአይሁዶች ጋር ይሄዳል፣ ቀን ደግሞ ከጌታ ጋር ይውላል። ከናንተ አንዱ አሳልፎ የሚሰጠኝ ነው ይላል። ይህን ሲልሲል ቆየ። አብሮ ሲበላ አብሮ ሲጠጣ አብሮ ሲበቃ ደቀ መዝሙር ሆኖ ሲኖር ቆይቶ አንድ ቀን ተፋው። እኔ እንጀራ አጥቅሼ የምሰጠው እሱ አሳልፎ የምሰጠኝ ነው አለና ቆርሶ ሰጠው። በምታደርገውን አድርግ ፈጥነው ውጣ አለው። ከዛ ወዲያ መመለስ አልቻለም። ቤተ ክርስቲያን የተፋች ዕለት ታንቆ መሞት፣ ቤተ ክርስቲያን የተፋች ዕለት መውደቅ እንጂ ቤተ ክርስቲያንን ቢሰድባት ቢያቃጥላት ቁልፉ ሰማይ ላይ ስለሆነ ማንም አያገኘውም። አባታችን ለመሆኑ ከተነጋገርናቸው ነገሮች አንደኛው ውግዘትን ነው። አንድ ሊቀ ጳጳስ ሌላኛውን ሀገረ ስብከት የሚያስተዳድር ሊቀ ጳጳስ ሲያወግዝ ተመልክተናልና በግል እርስ በርስ መወጋገዝ ይቻላል? እንደ ቤተክርስቲያን ስርዓት ቤተክርስቲያን በዚህ ላይ ምን ትላለች? ውግዘት መሰረት አለው። እንኳን ለግል በቅዱስ ሲኖዶስ የውግዘት መነሻ አለው መድረሻ አለው እና ወፈገዝት ይባላል። አሁን ለምሳሌ ሊቀማጳሱ ዲቁና ቅስና ይሰጣል፣ ማገረስብከቱን ይመራል። በዛ ስር ያሉትን ነገሮች ማውገዝ ይችላል፣ ስልጣን አለው። አንዱን አገረስብከት አንዱ አገረስብከት ለማውገዝ ግን ሐሳቡን ይዞ ሲኖዶስ መምጣት አለበት። ስብሰባ ተደርጎ በስብሰባ ሐሳቡ ተቀባይነት ካገኘ ሌላውን ጳጳስ ወይም ሌሎችን ጳጳሳት ማውገዝ ይቻላል። የግዝት መሰረቶች 3 ናቸው። የግዝት መሰረቶች ከዚህ ውጪ ወግዘት በሲኖዶስ ማይቻለም። የመጀመሪያው የሃይማኖት መፋለስ ሲኖር እንደ አሪዮስ እንደ ንስጥሮስ የሃይማኖት እጸጽ የሃይማኖት ችግር ሲኖርበት ተጠይቆ ተወያይቶ እዛው ቁጭ ብሎ ይጠየቃል። ላለው ላደረገው ነገር ይከራከራል። ከተሸነፈ እና ካልተመለሰ ተወግዞ ይለያል። በሌለበት እንኳን ማውገዝ አይቻልም። ተከራክሮ ሲሸነፍ አልመለስም ሲል ነው። አንዱ የሃይማኖት መፋለስ ወይም የሃይማኖት እጸጽ ነው ለውግዘት የሚያበቃው ማለት ነው። አንደኛው። ሁለተኛው
وجزات دعمو ولتنيا وجزات دعمو بسرعاتنا بكنونا يكنونا تسات سينوار لمثال يبالفوا باترياركا يالا باباسات يا سينودوس يالا بجع قاهدو باباسي شومو نبرو عند الزحينة عون هي يا كهدات عدل يا ساس عدل لبوي يا من دنو تساتو يا كنونا تساتو يا كنونا تسات سلاد الرقو توقع زو مالك هاي تساستان عال تككل عالنا عدل ميسرانو بلو تمال سوي كرتات ايكو تفتوا يمجمريو اساسنو كداتنو هاي مانوتن ملواتنو ولتن يورمو كنونات اساتنو كنونات اسات درجة اللو يا قوموس يا باباس يا لكا باباس يا باترياريك درجة اللو يا سيزا بانا كنوناو سيت اس وقزات اللو ሁለተኛው ይሄ ነው። ሶስተኛው ደግሞ ሃይማኖት ይፍለስ ጣዖት ይንገስ ብሎ ሲመጣ ጦረኛ ሊሆን ይችላል ጉልበተኛ ሊሆን ይችላል ስለዚህ ቤተክርስቲያንን የሚያፈርስ ሃይማኖትን የሚያስቀይር ለከ እንደ አቡነ ጴጥሮስ ማለት ነው አቡነ ጴጥሮስ ለጣሊያን እንኳን ህዝቡ ምድሪቱ አትገዛል ብለው አውግዘዋል እንደዚህ ማለት ነው በዚህ መሰረት በጦርነት በረሃብ በስደት በዚህ ህዝቡን የሚቀጣ አገር የሚያስገድ አይማውት የሚያስገድ ለቻን የሚያቃጥል ካህን የሚያርድ መማን የሚያርድ እንደዚህ በሚሆን ጊዜ ሲኖዶሱ ያወግዛል አባሱም ያወግዛል ቄሱም ያወግዛል አይደለም አባሱ ቄሱም አንድ ቄስም ማውከስ ይችላል ማለት ነው ይሄ ሶስተኛው እነኚህ ሶስት ናቸው ለውግዘት የሚያበቁ ማለት ከዚህ ውጪ ሲኖዶሱም ቢሆን ጳጳስም ቢሆን ቄስም ቢሆን ማንንም ቢሆን ከዚህ ውጪ ቢያወግዝ በጥላቻ ሊሆን ይችላል በዘረኝነት ሊሆን ይችላል በተለያየ ሐሳብ አለመግባባት ሊሆን ይችላል ሁለት ጳጳስ ቢወጋገዝ ጥል ማለት ተጣሉ ማለት ነው እንጂ ተወጋገዙ አይባል አባታችን እንግዲህ እስካሁን ስለሰጡን ቃለ መጠይቅ ከልብ ያመሰግን ቀረ የሚሉትን ሐሳብ መልእክት ቢያስተላልፉልን ፖለቲካ መንግስተ ሰማያት እንወርስበት አለን ብለን አይደለም እንሰበሰብበት ያንን ፖለቲካ ደግሞ ወደ መንፈሳዊ ህይወት ማምጣት መደበላለቅ ነው ገላትያ 5:16 ላይ መንፈስ በስጋ ላይ ስጋም በመንፈስ ላይ ይቀዋወማሉ ይላል ምክንያቱም የፖለቲካው ትምርት የላቸው መንፈሱ ይቃወማል ስለዚህ አንድ ካህን ቃን ሄዶ እርሻውን አርሶ ፋሮን ቆፈሮ ዘሩን ዘርቶ ሰውነቱን ታጥቦ ደግሞ ቀን ቅዳሴ ሄደ አይቀላቀለም ግን አየሽ ሳጋ ያለው ግብርናውን ሰራ አረሰ ቆፈረ እንደዛ አለ ከዛ ሰውነቱን ታጥቦ ሰዓቱ ሲደርስ 7 ሰዓት ሲደርስ ሄዶ ቅዳሴ ይካባል ቅዳሴውን ቀድሶ ጨርሶ ወደ ቤቱ ገብቶ ይተኛል ወደ ስራው አይመለስ ለምን ከቀደሰ በኋላ እርሻል ከቀደሰ በኋላ ውሃ ይጣጣ ከቀደሰ በኋላ ምንም አይነካካ ደጀ ሰላም ይበላ ነገር ካገኘ በልቶ ወደ ቤቱ ገብቶ መተኛት ነው ነገ ነው ወደ ስራው የሚሄደው ስለዚህ መጀመሪያ መቅደም ያለበትን ያርሳል ይቆፍራል ከዛ ታጥቦ ቅዳሴ ከገባ በኋላ ደግሞ ወደ ቤቱ ይሄዳል እንደዚህ ቢሆን ይጣባቃሉ ተጣባው ቆመኖር ስለዚህ አንተም የፖለቲካውን ስራ ስራ
أني من فسحينا قر لسرع يقول التواس وازو عجر يعقومان هزبي ذبكال سلزي هنن بالنادر بلو تسمام تو نفس الناس كان أستاركو بينورو عجرهم سلامي هنا بيت كريستيانوهم سلام تونا لك إن عندك زهر فقط عندك زهر شر النت ناتوچ أباتوچ أهتوچ إن وندموچ كان فسوا جار من فس أسفلك كثرك قوس جارا إن كونه تنوش جارا هنا شو ينجزي ألفو ملك تينو سلاك على متيكو أما سكن على غير سل ملكا إنيام تياك أتشن بتجبو ملكو سلام الله سولن لما منان قرر يسينو حساب أتشن تياك أتشن سلام الله سولن بتملكات أتشن سم كلب بنام سكن على እንግዲህ ውድ አድማጭ ተመልካቾቻችን ዘውትር በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መርሶች የተሰኘው መራግብራችንን በዚሁ አጠናቀቀን ስለተከታተላችሁን ስካውንም አብራችሁን ስለቆያችሁ ልባዊ ምስጋናችን የላቀ ነው ክብር ይስጥልን